አድማጮቻችን የስፖርት መረጃዎችን ከሀገር ውስጥ ጉዳዮች ነው የምጀምረው። አወቅ አብርሃም ነኝ። ትላንት በአፍሪካ ቻምፒየንስ ሊግ ተሳታፊ የነበረው ጅማ አባጅፋር 1-0 አዲስ አበባ ስቴዲየም ላይ አልሃሊን ቢያሸንፍም በደርሶ መልስ በድምር ውጤት 2-1 ተሸንፎ ከውድድሩ ውጪ መሆኑን አረጋግጧል። ጅማ አባጅፋር ባለፈው ዓመት የኢትዮጵያ ፕሪምየር ሊግ ሻምፒዮን መሆኑን ተከትሎ ዘንድሮ በአፍሪካ ቻምፒየንስ ሊግ ተሳታፊ እንደሆነ ይታወቃል። የጅቡቲውን ክለብ ጅቡቲ ቴሌኮምን በደርሶ መልስ አሸንፎ ነበር ከአልሃሊ ጋር የደረሰው። ካይሮ ላይ 2-0 ተሸንፎ ትላንት 1-0 ቢያሸንፍም በድምሩ 2-1 ተሸንፎ ወድቋል። በሶስት ጎል ልዩነት ማሸነፍ ይጠበቅበት ነበር። ይህንን ማድረግ አልቻለም፣ ግን የግብፁን ሀያል ክለብ 1-0 በሆነ ውጤት ማሸነፍ ችሏል ጅማ አባጅፋር። ይህንንም ተከትሎ እንግዲህ ከአፍሪካ ቻምፒየንስ ሊግ ወደ ኮንፌዴሬሽን ካፕ ዝቅ ብሎ የሚጫወት ይሆናል። በአፍሪካ ሁለተኛው ውድድር የኮንፌዴሬሽን ዋንጫ እንደሆነ ይታወቃል። ወደዛ ውድድር ዝቅ ብሎ የሚወዳደር ነው የሚሆነው። አልሃሊዎች ትላንት ከጅማ አባጅፋርን ብዙ ለመፈተን አልቻሉም። ምክንያቱ ደግሞ አልቲቲዩዱ በጣም አስቸግሯቸው ነበር። የአዲስ አበባ ከባህር ጠለል በላይ ያለው ከፍታ ተጫዋቾቹ እንደ ልባቸው ለመሯሯጥ ለመተንፈስ አስቸግሯቸው ነበር። ጅማ አባጅፋሮች ያገኟቸውን እድሎች ቢጠቀሙ ኖሮ ወደ አፍሪካ ቻምፒየንስ ሊግ ምድብ ድልድል መግባት የሚችሉባቸውን እድሎች ሳይጠቀሙ ቀርተዋል። ለጅማ አባጅፋር የመጀመሪያ አጋማሽ ተጠናቆ ሁለተኛ ሁለት ደቂቃ ካለፈ በኋላ ዲዴ ለብሪ ነው ጎሉን ያስቆጠረው ለጅማ አባጅፋር። ጅማ አባጅፋር በድምሩ 2-1 ተሸንፎ ወደ ኮንፌዴሬሽን ካፕ መግባቱ እርግጥ ሆኗል። መጀመሪያም ወደ ካይሮ ወደ ግብጽ ሲሄዱ ብዙ ችግር እንደነበረባቸው ይታወቃል። ከአውሮፕላን ቲኬት ማስያዝ ጋር ተያይዞ እንዲሁ ችግር ተፈጥሮ ጨዋታው በሚደረግበት ቀን እንደገቡም እንዲሁ የምናስታውሰው ነው። ትናንት ግን 1-0 አሸንፎ ጅማ አባጅፋር ወደ አፍሪካ ኮንፌዴሬሽን ዋንጫ ዝቅ ብሎ ለመወዳደር ተገዷል። በአፍሪካ ኮንፌዴሬሽን ዋንጫ የተሻለ ርቀት እንደሚሄድ ተስፋ እናደርጋለን።